ተማሪዎች የመጀመሪያው ጥያቄ ምን ይለናል መሰላችሁ? What percent of 16 is 4 ይለናል። ወይም አራት የ16 ስንት ፐርሰንት ነው ነው የተባለው። እና በመጀመሪያ ይሄንን ጥያቄ ስታነቡት ቀጥታ ፐርሰንቱ ምንድነው? አራት የ16 ስንት ፐርሰንት ነው የሚለውን ጥያቄ ከመመለሳችሁ በፊት አራት ከ16 በክፍልፋይ መልኩ ሲቀመጥ ስንት ይሆናል ብላችሁ በተጀምሩ ጥያቄው ትንሽ ይቀላል። ይሄ ምን ማለት ነው? ሙሉ እንግዲህ 16 ነው አይደለ? 16 ሙሉ ከሆነ አራት ከ16 የሚለው ይሄ ክፍልፋይ ራሱ አራት የ16 ምን ያህል እንደሆነ ወይም አራት ያው ጎዶሎ ነው ከሙሉ ጋር ምን ያህል እንደሆነ የሚገልጽልን ክፍልፋይ ይሄ ነው። እና ከዚህ ተነስተን ወደ ፐርሰንት መለወጥ እንችላለን። ያው በፊት የሰራነው ቪዲዮ ላይ ከፐርሰንት ከክፍልፋይ ማለት ነው ይቅርታ ከክፍልፋይ ወይም ከፍራክሽን ተነስተን ወደ ፐርሰንት እንዴት እንደምንሄድ ተነጋግረን ነበር። እና በዚሁ መሰረት ነው ይሄንን ጥያቄ የምንሰራው። እና በመጀመሪያ ምን ማድረግ እንችላለን? ይሄ 4 ለ16 ይለናል። በመጀመሪያ ይሄንን እናቃለው። ይሄንን ካቃለልነው በኋላ የሚሰጠንን የተቃለለ ክፍልፋይ ወደ ፐርሰንት ልንለውጠው እንችላለን። እንዴት እናደርግ? እንግዲህ ይሄንን ለማቃለል ስንፈልግ 4 እና 16 ነው ያሉት። 16 በ4 ሊካፈል ይችላል። 4ም ያው በ4 ሊካፈል ይችላል። ስለዚህ ላዕሉን ወይም ዲኖሚኔተሩን እና ታህቱን ወይም ኒውሜሬተሩን በ4 ልናካፍለው እንችላለን። 4 ሲካፈል ለ4 1 ነው። 16 ሲካፈል ለ4 ደግሞ 4 ነው። በጣም ጥሩ። ስለዚህ 4 16ኛ ከ1 4ኛ ጋር እኩል ነው ወይም ኢኩቪቫለንት ነው ማለት ነው። ስለዚህ 1 4ኛ አለን። አሁን ከዚህ ከ1 4ኛ የሚለው ክፍልፋይ ወይም ፍራክሽን ተነስተን ወደ ፐርሰንት ለመለወጥ እቺኛዋን ታህት ወይም ደግሞ ዲኖሚኔተር ወደ 100 መቀየር አለብን። ለምን? ፐርሰንት ሁሌም ፐርሰንት ስንል ከመቶ ማለት ስለሆነ ይህንን በፊት ስለተነጋገርንበት ብዙ አልደግመውም። ስለዚህ እቺን 4 ወደ 100 መለወጥ አለብኝ። ለምን? ከመቶ ነው ማለት ያለብኝ። እና ከዛ ላዕሏንም ወይም ኒውሜሬተሯንም በዛው ቁጥር ማባዛት አለብኝ። እሺ አሁን ከ4 ተነስቼ ወደ 100 ለመሄድ በምን ቁጥር ነው ማባዛት ያለብኝ? ማለትም ይሄንን ለማግኘት 100 ሲካፈል ለ4 አድርጌ ላገኘው ይችላል አይደለ? እሱም 25 ነው። ስለዚህ 4 ጊዜ 25 ባደርግ 100ን አገኛለሁ። ምክንያቱም 4 ጊዜ 25 100 ነው። ግን እቺን 4 ወይም ታህቷን በ 25 ካበዛኋት እቺን ላዕሏን ወይም ኒውሜሬተሯንም በ25 ማብዛት አለብኝ። ስለዚህ እዚህ ጋር በ25 ላብዛት። 1 ጊዜ 25 ስንት ነው? 25። ስለዚህ ይሄ 25 ከመቶ ይሆናል ማለት ነው። ይሄንን በፐርሰንት አጻጻፍ ስጽፈው በቀላሉ 25% ብዬ በዚች ምልክት ልገልጸው እችላለሁ ማለት ነው። ይሄንን ጥያቄ በሌላ አካሄድ ልንመልሰው እንችላለን። ለምሳሌ አሁን በመጀመሪያው ስልት ላይ ከክፍልፋይ ነው ተነስተን ወደ ፐርሰንት ሄድ ነው። ያው ጥያቄው ፐርሰንት እንድናገኝ ፐርሰንቴጁን እንድናገኝ ወይም ፐርሰንቱን እንድናገኝ ስለጠየቀን፣ ነገር ግን በዴሲማልም ልንሰራው እንችላለን። ስለዚህ የተሰጠን ያው 4 16ኛ የሚለው ያው የሚለው ኮንሴፕት ነው። 4 16ኛ ከሚለው ብንነሳ ከዚህ ወደ ዴሲማል ልንለውጠው እንችላለን። እንዴት ነው ክፍልፋይን ወደ ዴሲማል የምንለውጠው? 4 ታህት ማለት ላዕሏን በታህቷ ማካፈል ነው። ይሄ ማለት ምን ማለት ነው? እናካፍል። 4 ሲካፈል ለ16 ማለት አይደለም? ይሄ ማለት ይሄው ነው። ይሄና ይሄ አንድ አይነት ሐሳብ ነው የሚገልጹልን። ስለዚህ እናካፍለው። 4 ሲካፈል ለ16 ያው 0 ጊዜ ማድረግ አለብን። 0 ጊዜ 16 ስንት ነው? 0። ስንት ይቀረናል? 4 4 ይቀረናል። ግን ቀሪውን እንደዛ እንዲሆን እንዲቀር አንፈልግም። ስለዚህ ነጥብ እናደርጋለን። ያው ይሄ ነጥብ የሚገልጽልን ምንድነው? ከአንድ በታች ያለ መልስ እንደሚመጣ ነው። ስለዚህ ቺኛዋንም 0 አድርገን እንዲ ብናደርግ ዜሮቹን እዚህ ጋር ብንደረድራቸው እና እቺን
0 እዚህ ጋር بنመጣት 40 ይሆንልናል 40 ሲካፈል 16 ስንት ነው ሁለት ጊዜ بنናደርክ እዚህ ጋር 32 እናገኛለን 40 ሲቀነስ 32 ስንት ነው ከዚህ ቀነስ ማለት ነው 40 ሲቀነስ 32 8 ነው ከዛ እቺኛውን 0 አወርዳታለሁ ይቅርታ እቺኛውን 0 አወርዳታለሁ 80 ይሆንልኛል 80 ሲካፈል 16 ስንት ነው 5 ጊዜ አይደል 5 ጊዜ 16 80 ነው ስለዚህ ቀሪ የለኝም ቀሪ 0 ነው ስለዚህ በዴሲማል መልኩ ሲጻፍ 0.25 ነው አሁን ከዚህ ዴሲማል ተነስቼ ወደ ፐርሰንት ለመሄድ በጣም ቀላል ነው ምንድነው የሚጣበቅብኝ እቺን የዴሲማል ነጥብን ወደ ቀኝ ሁለት ቦታ ማዘዋወርና ከዛ እቺን ፐርሰንት የምትለውን ምልክት ማስቀመጥ ነው ስለዚህ እቺን ነጥብ ወደ ቀኝ አንድ ቦታ ሁለት ቦታ አዘዋወርኳት 25 ይሆናል ከዛ የፐርሰንት ምልክቴን ቁጭ አደርጋለሁ እና በዚህ መሰረት ጥያቄውን መለስን ማለት ነው ሁለት ስልቶችን ተጠቅመን